አላውቀውም። ዛሬን በማየቴ መስሎኝ ተበሳጨው ቆጨኝ መሳሳቴ ትላንት የነበረው እያየው ሲጠፋ ነገ ለሚያልፍ ቀን ለማስል ልክፋ የሚሆን ይሆናል። ትዝታህ ዘወትር ወደ እኔ የመጣ እፎ የምልበት ሕይወቴ ጊዜያጣ እያቅበጠበጠኝ እኔን በትዝታ ሞቱ ካላረፉ ወይ አንዱን ካልያዙ የትዝታ ስሜትን የወዘወዙ ይሉንታና ያውቅም ሰው ፍቅር ከያዘው ታስሬ ስታዩኝ በትዝታ ገመድ አይ ወዶ ወድጄ ገብቻለው ወጥመድ አይዞሽ የሚለኝ ሰው እንዴት ል የኔ ፍቅር የግሌ ነሽ ሳቅበያ እንደውልሽ የኔ ፍቅር የግሌ ነሽ ሳቅበያ እንደውልሽ የኔ ነሽ የኔ ብቻ አይደለሽም የሌላ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ በኔና አንቺ መካከል ጣልቃ እንዳይገባ ወሬ አጥብቀን እንያዘው ተያስቢበት ፍቅሬ የኔ ፍቅር የግሌ ነሽ ሳቅበይ አንዴ ውልሽ ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታይ የትናንቱን ነገር ጣሙን ቁም ነገሩን ጣሙን ቁም ነገሩን ምን ነው ያስተዋሉት ያዩት በነገሩን ያዩት በነገሩን ሁሉም እንደገና ኑሮን ቢያሰላስል ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል ያንን የሚመስል እንዴ ልቻለመሙን
የልቤን ሀሳብ ጭንቀት አንተ አለህኝ ብዬ ሌላ ላስብም ሸግዬ ፍቅር አለኝ ከልቤ ያስቀመጥኩል ተርቤ ታዲያ አትመጣም ወይ አንተ እንዲህ ስሰቃይ ሀገር ሀገር አይቶ ይፍረደኝ ፍቅር ፍቅር አንገበገበኝ ጎምላልዬ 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 ጎምላላው አይን አይንህን አላየው አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያንሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ በውቧና ደማቋ ቅዳሜ እኛን ስለመረጣችሁ ከልብ እናመሰግናለን። የምዕራፍ 9 ሁለተኛ ሳምንት የክብር እንግዶቻችን የባለፈው አመት ያሸናፊዎች አሸናፊ ኮከቦቹ አህመድ ሁሴን ማንጁስና ጌታቸው መስፍን እዚሁ አብረውን ያሉት እንደነሱ ለመጋበዝ ያብቃችሁ። መልካም እድል። ወደ ዳኞች ዳኞች ቀደም ሲል ተወዳዳሪዎቻችን ያለ ባንድ ለአንድ ደቂቃ ስራዎቻቸውን አቅርበዋል። ከ5000 ነጥብና አስተያየት ሰጧቸዋል። እሺ በጣም ግሩም ነበራችሁ። ከአሉላ እጀምራለሁ። በጣም የድምጽ ግርማ ሞገስ በጣም ጥሩ ነው። ታቹንም በደንብ ነው የምትነካው፣ ላይኛውንም በደንብ ነው የምትነካው። ድምጽህን እየገራው ደግሞ የበለጠ እንደምታሰማኝ ተስፋ አደርጋለሁ። ወደ ህይወት ስመጣ ቀድም ያልኩሽ ችግር አሁንም በግልጽ ታየ። የድምጽሽ እርግብግቢት ቀጭን ይሄ አንድ ወንዝ አለ ልበልሻል። ከዛ ቀጭን ዱላ ላይ መሻገር ማለት ነው ቅኝት። ወደዚህም ገደል ነው፣ ወደዚህም ገደል ነው። ሌላ ኪ ትነኪያለሽ። ስለዚህ በደንብ ጨምቀሽ ኮምፕረስ አድርገሽ እዛ ውስጥ መመላለስ መቻል አለብሽ። በጣም የቅኝት ችግር አጋልጦሽ ነበር። በጣም እሱን አስተካኪ። ሄኖክ የድምጽህ የተጠቀምከው ቴክኒክ ለይሄ ቱባ ባህል ሙዚቃ የሚሆን አይነት አዘፋፈን ነው እና አሁን እያወቅን ስንመጣ ምናልባት እንደዚህ አይነት ሙዚቃዎችን መጫወት የለብህም ልንልህ ነው ማለት ነው። ስለዚህ እሱን የምትመርጠውን ሙዚቃ ያንተን ችሎታ አይተህ፣ ሃርመኒ ነን እኮ ሁላችንም፣ ሁሉን ነገር ልንሆን አንችልም። አንዱ አንዱን ይሆናል፣ አንዱ አንዱን። አንድ ላይ ስንሆን ነው ውበታችንና የግድ ጥንቃቄ ብታደርግ የተሻለ ነው። አቤል የጋሽ ማህሙድን ነው የተጫወትከውና ጥሩ ነው ወደ ራስ መጫወት። ቅድም ያለው ብዙ ችግሮች እንዳሉ ሆነው ግን የድምጽ ሰፈርን ቤዝ ድምጽ አለ እንዴ ሲባል ሰምታለህ አይደለ? አልቶ ቴነር የሚባሉ አሉና አንተ የቱ አካባቢ እንደሆንክ በደንብ ለይና መጫወት የሌለብን መጫወት የለብን። ይሄ በጣም ለሙዚቀኛ አስፈላጊ ነገር ነው። እና ቅድም እንዳልህ ቶሎ ላይወጣ ይችላል ቃላት ማጥበቅ። ይሄ በደንብ ፒክ ማረግ ውርውር የሚያረግ ድምጽ ከዛ መዋጥ፣ እሱን በጣም አስተካክል። እሺ የቀዳህ ቢያምም እንግዲህ ምክራችን
እርግጥ በጣም ግሩም ነሽ። በጣም በጣም የሚገርም ለዛ የሚገርም ከለር በራስሽ የመጫወት ብቃትሽ በጣም ግሩም ነው። ወድጄዋለሁ። መክብብ ዜማ የሚደርስ ሰው በጣም ጥንቃቄ ማድረግ ያለበት ሲጫወት እንዴት ዜማዎችን መጠቀም እንዳለበት ነው። አሁን አንተ ይሄን ስልህ ጥፋት ምኑ ጋር እንደነበረ አውቀዋል? በምልክት ንገረኝ። አላወቀው በጣም ተጠንቀቅ። ዜማ እንደው ለቋንቋ እርምት ቢወሰድ ዜማ ይትረፈረፍና ሲትረፈረፍ ደግሞ ልክ ተደርጎ መጣል አለበት እንደ ልብስና በጣም ጥንቃቄ አድርግ። ይሄ ነው አስተያየቴ። ወደ ውጤት ስመጣ አሉላ 4800፣ ህይወት 3500፣ ሄኖክ 4000፣ አቤል 3500፣ እርገት 5000፣ 4700። እሺ እኔም ጠቅላላ አድርጌ እንደው ሀሳቤን ለመግለጽ የአሉላ የአለማየሁን ተጫወትክልን። የቤዝ ድምጽ በደንብ ወደ ታች መውረድ አቅምህን አሳይተናል። ቅድም ጀማምረ ነው ነበር፣ አሁን በደንብ ሰማ ነው እና ጥሩ ምርጫ ነበረ። የቅኝት ችግር ግን ነበረ፣ በተለይ ማረፊያ በታችኞቹ ድምጾች ላይ ትክክለኛው ማረፊያዎችን ሳይሆኑ ሲቀሩ እየሰማው ነበረ እና እቺ ቦታ ላይ ለሁላችሁ ከ5000 ነጥብ አላት። እንደፈለጋችሁ የምትሆኑበት አንድ ደቂቃ አላችሁ። ስለዚህ እንደ ዘበት ባታዩትና አሪፍ ነገር ልብ ስውር የሚያደርግ ማድረግ ትችላላችሁ እና እሷ ነገር ትንሽ ጎርብጣኝ ነበረ። የህይወት ደግሞ ትዝታን እንግዲህ አንቺ በጣም አዚያሚ ነገር እንደሱ አይነት ነገር ይመስላል እና የድምጽሽ ካራክተር የመረጥሽው ትዝታ እንግዲህ ከበደሽ ማለት ነው። የመረጥሽው የሰይፉ ዮሐንስን ነው አይደለም? ሰይፉ ሲሰራው በጣም ቀላል ይመስላል ግን አይደለም። እና እንደሱ አይነት ሽወዳዎች ይሸውዳሉ። በጣም ጎበዝ ሙዚቀኞች ሲጫወቱት ቀላል ይመስልና ለእኛ አይሆንም። እና ምናልባት የበዛ ወርቅን አይነት ብትሞክር የእሱ በጣም ሌላ ደግሞ ቅርጽ ስላለው ትዝታ ብዙ ቅርጽ ስላላቸው ለአንቺ የሚሆንሽን ደግሞ ብትሞክር ጥሩ ነበር። በጣም ከቀኝቱ ውጪ ነበረ። ሄኖክ የጥላሁንን ዘፈንክልን። በጣም አባባ የሆነ ድምፅን ሰምተናል። አቤል እንዳለው በጣም ቱባ የሆነ የባህሉ ዜማውን መስራት የሚችል አይነት ቃና ሰምተናል እና እሱ ቅመም ነው እና በደንብ ደግሞ እንደሱ አይነት ነገሮች ላይ ብንሰማው ብዬ ተሰምቶኛል። አቤል የማሐሙድን በጣም የሚሰውር ስራ ነው ያመጣኸው፣ ግን ያላግባብ ኃይለኛ ነበርክ። እንደሱ አይነት ኃይል አይገባም ነበረ ለሱ ዘፈን እና ኃይልን የመቆጣጠር ምናልባት ከአንዳንዴ በጣም መጮህ የመቻል ምልክት የሚመስለን ጊዜ ነበረ እና አሁን ግን እንደሱ አይደለም፣ እንደሱ አይደለም። ጭራሽ መጮህ ማለት መቻል አይደለም፣ ቀስ ተብሎ የሰው ልብ መግዛት ይቻላል። እንደሱ አይነት ነገሮችን ልብ ውስጥ ማሳደር ይመስለኛል አንተ ከቀደመም ጋር ካየሁት። እርገት ከምርጫ ጀምሮ በጣም ነው የሚጣፍጠው ቃላቶቹን ስታያቸው። ትንሽም ቆልመጥ እንትን ይላሉ፣ ሞልቀቅ ይላሉ አንቺ ጋር የጂጂ ቃላቶች እንደሱ መሆኑ አይጎረብጡም ነበረ። ለዚህ ዙር የሚሆን በደንብ ቆንጆ ዘፈን የመረጥሽው፣ በዛ ላይ ባንድ ስለሌለ አንቺ በጣም በቃ ነፃ ሆነሽ ቤትሽ እንደሚዘፍን አይነት ሰው ነው የዘፈንሽው እና እነዛ ቃላቶች ላይ ግን አንዳንዴ በደንብ ስሪባቸው። ቅድም ብሩክም ስለነገረሽ አልደክመውም። የመክብብ ላይ ያለኝ ሀሳብ ኃይለኝነቱ አሁንም ልክ ለአቤል የነገርኩትን ሀሳብ ራሱኑ ስማው እንደሱ ነው የተሰማኝ፣ ኃይለኛ መሆኑ ቢቆጠብ። አሉላ 4600፣ ህይወት 4000፣ ሄኖክ 4700፣ አቤል 4000፣ እርገት 4990፣ መክብብ 4600። እሺ ብዙ ተመሳሳይ ሀሳብ ስለሆነ ያለው እያንዳንዳችሁ ጋር ዲቴይል አልመጣም እኔ ግን እቺ አሁን የመጀመሪያችን ስለሆነ ያለ ባንድ በባዶ የምትዘፍኗት ነገር ላይ እንደ ማሳሰቢያ ልነግራችሁ የምፈልገው ነገር ባንድ ሲኖር ሪትም ማሰብ ይቀላል፣ ኪ ወይም ፒቹን መጠበቅ ይቀላል። የምትዘፍኑበትንም ኪ ባንዱ ስለሚሰጣችሁ ስታጠኑ ምን ስትል የነበረውን እሱን አስበው ሰምቶ መግባት ይቀላል። አሁን ይሄ ሁሉ ነገር በሌለበት ራሳችሁ ይሄንኑ ነገር አስባችሁ መወሰን ማለት ነው። በቃ አንዱ ፈተና የዚህ ዋናው ጉዳይ። ስለዚህ ስትዘፍኑ ሪትሙንም ፒቹንም
የምትዘፍኑበትንም ኪ በደንብ አስባችሁበት እንድትዘፍኑ ነው አንዱ ነገር። ከዛ ስትዘፍኑ ደግሞ ከባንድ ውጪ ራሳችሁ ከኪ ሳትወጡ ምን ስትሉ ፒች ሳትፈራርሱ ለመስፈን መሞከር ነው አንዱ ጉዳይ የዚህ ያለ ባንድ የምትዘፍኑት ማለት ነው። ሌላው ፋናል አምሮት ቅርጹን መረዳት። ይሄ የፋናል አምሮት ውድድር ነው። በየሳምንቱ አንዳንድ ሰው ይሰናበታል። ስለዚህ ሁሉ ቀን ፋይናል ነው ብሎ ማሰብ ያስፈልጋል። በቃ ሁሉ ቀን ስትመጡ የመጨረሻውን ፖቴንሻላችሁን ተጠቅማችሁ እሱን ነገር ልታሳዩ ካልሆነ ቆይ ለሚቀጥለው ሳምንት ብላችሁ የምታስቀምጡት ነገር መኖር የለበትም። ሁሉ ያንድ ሰው ስለሚሰናበት ስለዚህ እሱን ነገር ማሰብ ያስፈልጋል። በቃ የመጨረሻ ጥጋችሁን ሁሉ ቀን ይዛችሁ መምጣት አለባችሁ። ይሄ የውድድሩ ቅርጽ ስለሆነ ያለኝ ሐሳብ ይሄ ነው። ነጥብ ልናገር አሉላ 4800 ህይወት 4000 ሄኖክ 4500 አቤል 4000 እርገት 4800 መክብብ 4600